ተቃውሞ እንደቀጠለ መሆኑ የ2015 የኖቤል ሽልማት ተሸላሚዎች ሽልማታቸው መቀበላቸውና ሌሎችንም የምንቃኝበት የኢትዮ ኖርዌይ ቲቪ ሳምንታዊው ዘገባ ሰዓታችን ነው። ጤና ይስጥልኝ አርሴማ መድኑ ነኝ እንደሚከተለው አሰማችኋለሁ። በአዲስ አበባ ክልል መስፋፋት ምክንያት የህዝብ ተቃውሞ እንደቀጠለ ነው። በተለይ በኦሮሚያ ከተሞች በተለያዩ ቦታዎች ተቃውሞ ቀጥሏል። የኢትዮጵያ መንግስት አሳዛኝ እርምጃ እየወሰደ ነው። በርካታ ወጣቶች በአሰቃቂ ሁኔታ ተገድለዋል። የአዲስ አበባ ማስተር ፕላን መስፋፋት በመቃወም ሰላማዊ ሰልፉ በተለያዩ አገሮች ቀጥሏል። የአማራ ዲሞክራሲያዊ ንቅናቄ ህዝባዊ የክተት ጥሪ አቀረበ። የአማራ ዲሞክራሲያዊ ግንባር በጎጃም የተለያዩ ከተሞች ለህዝባዊ አመጽ በራሪ ጽሁፎችን አሰራጨ። ግንባሩ ዘረኛውን መንግስት በመቃወም ህዝባዊ አመጽና ህዝባዊ መከታ ጥሪ አቅርቧል። በራሪ ወረቀቶቹ የተሰራጩት በባህር ዳር፣ መራዊ፣ ዳንግላ፣ ቻግኒ፣ ደብረ ማርቆስ፣ ቢቻናና ሞጣ ከተሞች ናቸው። ወረቀቶቹ የተሰራጩት ዲሴምበር 10 2015 ሌሊት ነው። መቀመጫውን አዲስ አበባ ያደረገውን ዘረኛ ፋሽስት መንግስት ለመገርሰስ ተነሱ ብሏል። የችግሩ ሁሉ ዋናው ምንጭ የትግራይ ነጻ አውጪ ግንባር ነው ብሏል። የሰባዊ መብትን ጥሰት ለማቆም የአማራ ዲሞክራሲያዊ ንቅናቄን መደገፍ አስፈላጊ ነው ሲል ተናግሯል። በተለያዩ የኢትዮጵያ ክፍሎች መብታቸውን ለማስከበር የህይወት ዋጋ እየከፈሉ ያሉትንም ማገዝ አስፈላጊ ነው። ከጥቂት ሳምንታት በፊት በአዲስ አበባ 40 ምንጭ ባህር ዳር እና ወላይታ ሶዶ ለተመሳሳይ ጥሪ በራሪ ወረቀቶች መበተናቸው አይዘነጋም። የአማራ ዲሞክራቲክ ግንባር በቅርብ የተቋቋመው አገራችን ህብረት መስራቾችና አባል ድርጅቶች አንዱ ነው። ሌሎች መስራችና አባል ድርጅቶች ግንቦት 7፣ አርበኞች ግንቦት 7፣ የአፋር ህዝብ ነጻ አውጪ፣ የትግራይ ህዝብ ዲሞክራሲያዊ ንቅናቄ ይገኙበታል። ኢሃዲ በምንም አይነት ዲሞክራቲክ ሊሆን እንደማይችል ተመራማሪዎች አረጋገጡ። በሶሻል ሳይንስ ሳይንቲስቶች ድምዳሜ መሰረት አንድ አናሳ ቡድን ዲሞክራቲክ ለመሆን ተፈጥሮ አይፈቅድለትም። ኢትዮጵያ ዲሞክራቲክ ሀገር ከሆነች ወያኔ የጦር ኢኮኖሚና የፖለቲካ የበላይነቱ ያከትምለታል። የአገሪቱን 75% የሚሸፍኑት አማራና ኦሮሞ በጋራ ሲሰሩ ነው ኢትዮጵያ ሰላማዊ ዲሞክራቲክ ሀገር መሆን የምትችለው። ወያኔ ይህን ጠንቅቆ ያውቃል። በመሆኑም ሁለቱ ሀገራን በሄሮች በተቀራረቡ ቁጥር ይባንናል፣ ሰው ይገላል። የተለያዩ ምክንያቶችን በመደርደር ሁለቱን በማለያየት በመሃል እየተሽሎከሎከ መኖር ነው አላማው። ስለዚህ ፖለቲከኞችና ሌሎች የሚመለከታቸው ሁሉ ይህንን ጠንቅቀው መረዳት አለባቸው። መፍትሄው ሁለቱ ሀያላን ብሔሮችን በማቀራረብ ኢትዮጵያን ወደ ዲሞክራሲያዊ መንገድ መምራት ነው። ኢትዮጵያ ዲሞክራቲክ ሀገር ስትሆን 80ዎቹም ብሔሮች ያለምንም ችግር በሰላም መኖር ይችላሉ ሲሉ የምጣኔ ሀብት ተመራማሪ የሆኑት ዶክተር ጌታቸው በጋሻው አስታወቁ። ዶክተር ጌታቸው ማብራሪያውን የሰጡት ከኢሳት ጋር ነው። የተከፋፈለ ትግል የትም አያደርስም። ዶክተር በያን አስፋው ተለያይቶ መታገል ጠቀሜታው ለወያኔ ነው። የኦሮሞ ወጣቶች ከሌላው ኢትዮጵያውያን ወጣቶች ጋር መሰለፍ አለባቸው። እየተጎዳ ያለው ህዝብ እየለመነን ነው። ተቃዋሚ ድርጅቶች በአስቸኳይ የጋራ ምክር ቤት ማቋቋም አለባቸው። የወያኔ ከፋፍለህ ግዛውን ካሸነፍን ጊዜው ብሩክ ነው። ለኢትዮጵያውያንና ለኢትዮጵያውያን ከጫፍ ጫፍ ህዝቡ ተባብሮ መነሳት አለበት። አንዱ ሲደቃ ሌላው ዝም ማለት የለበትም። የጋራ እድላችንን በጋራ መወሰን እንችላለን ብለዋል። ዶክተር በያን ይህንን የተናገሩት ከኢሳት ጋር ባደረጉት ቃለ ምልልስ ነው። ኢትዮጵያውያን ሙስሊሞች የሞሊድን በዓል በሰላማዊ መንዝባ ሲያከብሩ በፍንዳታ ተረበሸ። በአንዋር መስጊድ አዲስ አበባ ኢትዮጵያውያን ሙስሊሞች ሰላማዊ መንዙማ እየዘመሩ ነበር። መንዙማ ሞቅ ደመቅ ያለ ሁሉንም ያሳተፈ ነበር። በድንገት በዳር በኩል ፍንዳታ ተከሰተ። ሁሉም ደነገጡ። ድርጊቱ የተከናወነው ዲሴምበር 11 2015 ነው። በሉምበር በስፍራ የነበሩት አቶ ከማልን ጠይቆ እንዳረጋገጠው በፍንዳታው የተጎዳ የለም። ፌደራል ፖሊስ ወዲያውኑ በስፍራ ተገኝቷል። ፍንዳታው ለምን እንደፈነዳ ማን እንዳፈነዳው በግልጽ የታወቀ ነገር የለም። ቢቢኤን ሬዲዮ ከአንድ ተሳታፊ ጋር ባደረገው ቃለ ምልልስ መሰረት
ደህንነቶች በኤሌክትሪክ የተነሳ ነው ብለዋል። ፍንዳታው ከሰው ላይ ነው ያረፈው። የተቆረጠ ሰውም አይቻለው። በደም የተሸፈነ ሰው አይቻለው። ሰው በጣም ተጎድቷል ብለዋል። የኖበል ሰላም 2015 አሸናፊዎች ሽልማታቸውን ተቀበሉ። የኖርዌይ የኖበል ሽልማት ኮሚቴ ሊቀመንበር ካሲ ኩሎማን 5 የሽልማቱን ስነ ስርዓት በይፋ ከፍተዋል። ሽልማቱ የተካሄደው በኦስሎ ከተማ ዲሴምበር 10 2015 ነው። በስነ ስርዓቱ የኖርዌይ ንጉሳዊ ቤተሰቦችን ጨምሮ በርካታ እንግዶች ተገኝተዋል። አፍሪካዊ ታሪክ ሰሪ የቱኒዚያ ብሔራዊ የውይይት ተቋም አሸናፊነቱ በይፋ ተነግሯል። የ2011 ህዝባዊ የተቃውሞ ሞገድ በአስተማማኝ ሁኔታ በመምራቱ አሸናፊ ሆኗል። አፍሪካዊቷ አገር ቱኒዚያ እውነተኛ የመድበለ ፓርቲ ስርዓት የሰፈነበት ሀገር እንድትሆን አድርጓል። ሽልማቱን የተቀበሉት ሀስኒ አባሲ የቱኒዚያ ሰራተኞች ማህበር ሴክሬተሪ፣ መሐመድ ፋይዳ ማሁድ የቱኒዚያ የጠበቆች ማህበር ሊቀመንበር፣ አብዱ ታሳር ቤን ሞሳ የቱኒዚያ ሰብአዊ መብት ጥበቃ ሊቀመንበርና ኡዱድ ባቻሙ የቱኒዚያ የኢንዱስትሪና ንግድና የእጅ ጥበብ ሊቀመንበር ናቸው። በ2013 ቱኒዚያ አደገኛ የሆነ የእርስ በርስ ጦርነት ውስጥ ነበረች። ይህ ነገር ተቀልብሶ ዲሞክራሲያዊ የሆነ ሁሉን አሳታፊ የሆነ ህገ መንግስት በማርቀቁና በመተግበሩ አወያይ ቡድኑ ተሸልሟል። ይህ ስራ የኖቤል ሰላም ሽልማት ይገባዋል። ይህ ሽልማት ለሌሎች ሀገሮችም ትልቅ ምልከታ ያስተላልፋል። ዓለማችን ቀውስ ውስጥ ናት። ብዙዎች በአሰቃቂ ሁኔታ ይገረፋሉ። በርካቶች ይሰደዳሉ። ሁሉም ሀገር ቱኒዚያ ያደረገችውን ሰርቶ ቢሆን ኖሮ መንገዱ ለውይይት መቻቻል፣ ዲሞክራሲና እኩልነት የሚሰደዱ ሰዎች ቁጥር ጥቂት ይሆን ነበር። ቱኒዚያ እስላማዊና ፖለቲካዊ እንቅስቃሴዎች በመወያየት በመቀራረብ ወደ መልካም ነገር መምጣት እንደሚችሉ ለዓለም አሳይታለች። አሁንም ጨለማ ኃይሎች ቱኒዚያ ውስጥ አሉ። ሴቶችን ጨምሮ የሁሉንም ሰዎች እኩልነት በእስላም አገሮች ማየት የማይፈልጉ አሉ። ይህ ከራሳቸው ሀሳብ ጋር አይስማማላቸውም። ከአክራሪነታቸው ጋር አይታረቅም። የደህንነት እርምጃ በመውሰድና ሀሳባቸውን በመገመት ብቻ ማሳመን ከባድ ነው። የኢኮኖሚና የፖለቲካ መሰረታዊ ለውጥ እንዲሁም ሙስናን ማስወገድ አስፈላጊዎቹ ናቸው። ዲሴምበር 17 2010 የ26 ዓመት ወጣት መሐሙድ ቦአዚስ ራሱን በእሳት አቃጠለ። ይህንን የፈጸመው አምባገነኑ ቤናሊን ለማስወገድ ነበር። መሐመድ መቃጠል የአረብ አብዮት ወለደ። የመሐመድ መቃጠል የአረብ አብዮትን ወለደ። ፕሬዝዳንት ቤናሊን ወደ ሳውዲ አረቢያ ፈረጠጠ። ቀስ በቀስ የህዝብ እንቅስቃሴ ገነፈለ። በዚህ ወቅት ነበር የቱኒዚያ ብሔራዊ አወያይ ኮሚቴ የተወለደው። ዓላማቸው የ21 የፖለቲካ ፓርቲዎችን ሰብስቦ ማቀራረብ ነበር። እያንዳንዱ ፓርቲ ትንሹም ትልቁም እኩል ድምፅ እንዲኖረው ተወሰነ። ከሁሉም በፊት ፓርቲዎች የስምምነት ሰነድ ላይ እንዲፈርሙ ተደረገ። ሰነዱም ሮድ ማፕ ወይም ገዢ መምሪያ ተብሎ ተሰየመ። ገለልተኛ የሆነ መንግስት እስከ ምርጫው ድረስ አገሪቱን እንዲመራት ተወሰነ። በርካታ ውጣ ውረዶችም ካለፉ በኋላ በ2014 ታሪካዊ ምርጫ ተካሄደ። በተለያዩ የእስልምና ክፍሎች መካከል መግባባትን፣ ሴቶች የእንቅስቃሴ መሪዎች በመሆን ጸረ ሴት የሆነውን ስርዓት አስቆመዋል። ሰላማዊ የስልጣን ሽግግር እና የመጨረሻው የሲቪል ሶሳይቲን ቁልፍ ሚና ያሳየ ነበር። ሪፖርት የተወሰደው የኖርዌይ የኖቤል የሰላም ኮሚቴ ሊቀመንበር ካደረጉት ንግግር ነው። ለዚህ ሳምንት ያዘጋጀናቸው እነዚህ ነበሩ። በሚቀጥለው ሳምንት በሌላ ዘገባ እስከምንገናኝ መልካም ጊዜ።
Yat biro, yat kui ba.